ዘንድ የአህዱ ቤተሰቦች እንደምን አላችሁ? እንኳን ለአዲሱ ዓመት በሰላም አደረሳችሁ። ይህ ለበዓል ብለን ያዘጋጀንላችሁ ልዩ የመዝናኛ ፕሮግራማችን ነው። ከለርስ ሚዲያ እና ኮሚኒኬሽንስ ከኦንላይን ኮሚኒኬሽንስ ጋር በመተባበር በአህዱ ቴሌቪዥን የሚያቀርበውን ይህን ልዩ ዝግጅት ከኛ ጋር ቆይታ አድርጋችሁ እንድትታደሙ በአክብሮት ጋብዛለሁ። ፕሮግራሙን የምመራላችሁ መሳይ ወንድሜ ነኝ። ሲል በነገርናችሁ የማስታወቂያ መልእክት ላይ በአሁን ቴሌቪዥን ባስተላለፍ ነው ሙዚቃ ነክ የውድድር ፕሮግራም መሆኑንና የማዝናናቱ ክፍል በጣም የበዛ መሆኑን አስተን ነበር። ስለዚህ ሙዚቃ ሲነሳ ወይ ባንድ መኖር አለበት ወይ ደግሞ ዲጄ መኖር አለበት። ስለዚህ ከኛ ጋር ይሄንን ፕሮግራም በዲጄነት ሙዚቃ ያቀበለን ቆይታ የሚያደርገው ዲጄ ቢላ በስፍራው ተገኝቷል። ዲጄ ቢላ የዛሬ ተወዳዳሪዎቻችን እነማን እንደሆኑ አስተዋውቃችሁና ወደ ፕሮግራማችን እናልፋለን። በቅርቡ በለቀቀው አዲስ የሙዚቃ አልበሙ ተወዳጅነቱ ከፍ ያለው ወጣቱ ድምፃዊ ዮሐና ከኛ ጋር አለ። ዮሐና ከኛ ጋር ስለመጣ በጣም እናመሰግናለን። ጋዜጠኛ ነች። በኦንላይን ሚዲያ ላይ ወይም በማህበራዊ ድረገጾች ላይ የተለያዩ ጽሑፎች ትጽፋለች። ቤተልሔም ሀብቴ ሌላኛዋ ተወዳዳሪ ነች። እንኳን ደህና መጣች። ኮሜዲያን ነው። በቅርቡ ደግሞ የሬዲዮ ጋዜጠኝነት የሚመስል ስራም ጀምሯል። በሚሰጣቸው ማህበራዊ ሂሶች በጣም ይታወቃል። ሰመረ ባሪያው ከኛ ጋር ይህንን ፕሮግራም ለማስረ እንኳን አደረሳችሁ ብለናል። ሁላችሁንም እንኳን አደረሰ 2012ን አንድ ብለን የምንጀምርበት ዕለት ላይ ይህንን ፕሮግራም በአህዱ ቴሌቪዥን እያስተላለፍን ነው። ተመልካቾች ግልጽ ለማድረግ ስለ ውድድሩ ጠቅላላ ያለ ሀሳብ ካልሆነ በስተቀረ ምን አይነት ውድድር እንደሆነ እንዲያውቁት አላደረግንም። ሆን ብለን ከልቦና ተነሳስተን ላይ የሚያደረግ ነው። ስለዚህ አሁን ተመልካቾችም የዛሬ ተወዳዳሪዎቻችንም ይህ ፕሮግራም በትክክል ምን እንደሆነ እና አካሄድ ውድድር ሲሆን ደግሞ የውድድር ህግ አለው እና እንዴት እንደሆነ መረጃ እንሰጣችኋለን። ሙሉ ለሙሉ ሙዚቃ ላይ ነው የምናተኩረው። ሙዚቃ ነክ ጥያቄዎች ነው የምንጠይቃችሁ። ሶስት ዙር ይኖረናል። በዚህ ሶስት ዙር ውስጥ የተሻለ የመለሰው ከሶስታችሁ የዕለቱን ልዩ ሽልማት የሚያገኝ ይሆናል። ስለዚህ በመጀመሪያው ዙር እያንዳንዳችሁ 3-3-3 ጥያቄ ትጠየቃላችሁ። ሁለተኛውና ሶስተኛው ዙር ላይ ደግሞ 2-2 ጥያቄዎች በየምድቡ ይደርሳችኋል። ሙዚቃ ነክ ነው። ስለዚህ ወይ ሙዚቃ አሰምተን ዘፋኝ ልንጠይቃችሁ እንችላለን፣ ወይ ዘፈን አሰምተን የዘፈኑን ርዕስ ልንጠይቃችሁ እንችላለን፣ ወይ ደግሞ የሙዚቃውን አቀናባሪም እንደዚሁ ልንጠይቃችሁ እንችላለን። ዝም ብዬ ከመግባቴ በፊት ግን ዮሐና ትንሽ የሚዛን ብልጫ እንዳለው በራሱ ሲናገር ሰምተናል። ሰመረ ፊቱም ያስታውቃል እንጂ አሁን አንተ ስታብራራ መልሶ እየተሸለበ ነው ይመስላል። እንደዚህ እንደዚህ ነው። ስለዚህ ጊዜ ላሳጥር ሊሄድ ነው የሚል ዘፈን ይከፈትላል። ሸልሚልሸልሩ ቆይታ ይናራልቻችን በአህዱ ቴሌቪዥን ይህንን የባህል ልዩ ፕሮግራም እየተከታተላችሁ ትገኛላችሁ። አብራችሁ እንድትሆኑ በአክብሮት እንጋብዛለን። እንኳን ለ2012 አዲስ ዓመት በሰላም አደረሳችሁ። የአህዱ ቤተሰቦች ልዩ የመዝናኛ ፕሮግራማችንን እያስተላለፍን እንገኛለን። ይህ ፕሮግራማችን በከለርስ ሚዲያ እና ኮሚኒኬሽን እንዲሁም በኦንላይን ኮሚኒኬሽን ትብብር ተዘጋጅቶ የሚቀርብ ነው። በአህዱ ቴሌቪዥን ተወዳዳሪዎቻችን ዮሐና፣ ቤተልሔም እና ሰመረ አሉ። እያንዳንዱ ተጠያቂ ሲመልስ አንድ ጥያቄ 2 ነጥብ ነው የሚያዝለት። ባለተራ የሆነው ተጠያቂ ካልመለሰ እና ከሌሎቹ ተወዳዳሪዎች መልስ ካገኘ አንዳንድ ነጥብ እንደ ቦነስ ይሰጣል። ዲጄ ሚላ ዝግጁ ነህ? እሺ፣ ወደ መጀመሪያው ጥያቄያችን እናልፋለን። በጣል እናደርገው አስበን ነበረ፣ ግን ተስማምታችሁ ማን ይጀምር በሚለው ላይ ልትነግሩኝም ትችላላችሁ። እንዴ ዮሐና ሌዲስ ፈርስት ለውድድር ሲሆን ጾታ አገባቢ ይቅርና ጀምር። ዮሐና ይሁን ከዮሐና ጀምር። ከህዝብ አትበልጥ። ቲም ነን ብለዋል። ቤታ ቅድሚያ ተሰጠህ እኮ። አሜን ብለህ ተቀበል። ሁሉ እንዲሁ የሁለቱ ይደመር ያንተ ለብቻ። በጣም አሪፍ። በኋላ ላይ እሱ የምንወስድ መሆን። ወደ መጀመሪያው ጥያቄያችን እናልፋለን። ዮሐና የአንድ ሙዚቃ መግቢያ ያሰማሃለሁ። ዘፋኙ ማን እንደሆነ በአጭር ደቂቃ ትነግረኛለህ። በአጭር ጊዜ ዲጄ ሚላ ዝግጁ? ዲጄ ሚላ
ተስፋይ ማን ነው? ሰፋ ነው። አንድ የሬጌ ዘፈን ታረግ ይደረግልህ? ለዛ ይደረግልህ? ቀለል እንዲ ነው። አንተም ከነሱ ጋር በቃ መልስልኝ። እሺ፣ ከነዚህ መሃል የሚያቅ ምልክት የሚሰጥ? እሺ፣ ዳዊት ጽጌ። በትክክል ይሰጣል። ዳዊት ጽጌ አማን ይሁን፣ አማን አማን፣ አማን ይሁን ቸር ያሰማ። ስለዚህ እንደታየ ቅድም ግን አቋለው ሲል ነበር። አሁን ሸልመን ትሄዳለህ ወይስ ልጅ? አይ ዴቪድ ይቅርታ። እሺ፣ እሱ ስለዚህ ቤተልሔም ሀብቴ አንድ ነጥብ አግኝታለች። ዮሐና ሸልሞኝ ብለህ ነበረ። ብንሸልም ኖሮ ጉዳችን ነበር። እንኳንም አልሸለምንም። የሰው መልሳለች። ተወዳድረህ ስታሸንፍ እንሸልምሃለን። ስለዚህ አሁን ወደ ቤተልሔም ወይስ ወደ ሰመረ? ቤተልሔም። እሺ፣ ለቤቴም እንደዚሁ አንድ ሙዚቃ እናሰማታለን። ከመለሰች ሁለት ነጥብ ታገኛለች። ቴዲያፉ ለእሱ አርባ ጊዜ አለ። የአሁኑ ዘፈን አንድ ጊዜ ይደገምልኝ። አንደግምም ዘፈን በጣም በሙዚቃ የካበተ ልምድ አላችሁ ብለን የጋበዝ ናችሁ። ስለዚህ ከሁለታችሁ ቀድሞ የሚመለስ እሺ፣ ዳዊት መለሰ። እሺ፣ ዳዊት መለሰ እህል ውሃ የተሰኘው የሙዚቃ ስራው ነው። በአበጋዝ ክብሮ የተቀናበረ በተለይ አሜሪካ ነገር እያለ ካሳተማቸው ስራዎች መካከል አንዱ የሆነ አልበም ውስጥ የተካተተ ነው። እህል ውሃ ይሰኛል። ሰመረ ገና ምን ይለው። ስለዚህ ለሰመረም እንደዚሁ ምን አነተው አግኝቷል። እስካሁን በሰው ጥያቄ በሰው በራሴ ስጠኝ ስ የራሴ እጄ ይላል አንድ መልጃ አይቀስ ብሎ ተመልሰን ወደ ዮሐና እንመለስ እንመጣና ለዮሐና አንድ አሁን ይመልሶ የሚችለውን አንድ ጥያቄ ጠይቀዋል። በትክክል ተመልሰዋለህ። የጀሚላ ዝግጅ ከሆነ ያሰማል። ጀመረ ራሱ ይሻል ነበር እኮ ከመግቢያው። አዎ ነው አይደለም? አትሊስት ከመሃል ከዛ ትውልድ ቀሩን እና ዋን ሲስማቸው ነገር ነው ያባጽኛ ነገር። ለሰሚ የተዘጋጀውን ዘፈን ኢጄሚላ ፍቅርን በውለት ወደድን በገንዘብ ጸደደ ሰለዲያ ገብረ ማርቆስ ነች። እንዳንተዛዘብ የተሰኘ ሙዚቃዋ ነው። ይሄ አልበማ እንግዲህ ሞዶ አልበማ ነው። አሁን ወደ
ለመጀመሪያው ዙር የመጨረሻ ጥያቄዎች ነው እናት ዮሐና ይሄንን ተመልሳለህ በእጥኝነት ነገር እንዴ ይላል ባለፈው ሰጥቼበታል ብዙ ጊዜ ይቆጣል በባህሪው እና የአመት በዓል ቀን እሱን እንትን ስለሚል ብዙ አይቆጣም። ዲሞክራት የሚሆንበት ቀን አመት በዓል ማለት ነው። እንዲህ ስላችሁ ደግሞ አመት በዓል ሌሊት ግቧል። እሺ አሁን ወደ ቤት ይመጣል። ለቤት የተዘጋጀው ጥያቄ ዲጄ ሚላ ባክ ሃይሌሩት ስለዚህ ንጹህ ቋንቋ ይሰኛል የሃይሌ ሩት የሙዚቃ አልበም ነው። ሃይሌ መቼ ነው ሌላኛው አልበም የሚመጣው የሚለውን ጥያቄ በዚህ አጋጣሚ ሃይሌ ቃል እናደርጋለን። ለሰሚ የተዘጋጀውን ሙዚቃ መስከረም ሲገባ ቴዲ ታደሰ ትክክል ነው። የቴዲ ታደሰ ሙዚቃ ነው እንደዚሁ አዲስ አበባ ተሰለመት ለለሰበት ሙዚቃው ይሄ በቀጥታ መረከብ ሲጫወት የተከፈለው በካሴት ደረጃ ግን ከዋባን ጋር በመሆን ከሰባቸው ሙዚቃዎች ጋር ባለው እየተካተተ ነው። የመጀመሪያው ዙር ተጠናቀቀ። ዮሐና ቤተልሔም ሰመረ ማርያም ምን ያህል ነጥብ አገኙ? ወደሚቀጥለው ዙር ስንሄድስ ማን የተሻለ ነጥብ ይዞ ይመጣል የሚለውን ካፍታ ቆይታ በኋላ ስንመለስ እነግራችኋለን። በአሃዱ ቴሌቪዥን ለአሃዱ ቤተሰቦች ልዩ የእንቁጣጣሽ ፕሮግራማችንን ከዚህ ከጎንደር ፎሌት ሆቴል እያስተላለፍን እንገኛለን። መሳይ ወንድምህ ፕሮግራሙን እመራለሁ። ዲጄ ሚላ ሙዚቃዎቹን እንዲሁ በአይነቱ እያመጣልን ነው። ቆይታችሁን ከእኛ ጋር እንድታደርጉ በአክብሮት እንጋብዛለን።